ከዚህ በፊት እንዳየነው ሁሉም ህይወት ያላቸው ነገሮች ከህዋሳት ወይንም ከሴልስ የተገነቡ ናቸው። ህዋስ ወይንም ሴል ለህይወት ላላቸው ነገሮች ወይም ለኦርጋኒዝሞች ሁሉ መሰረታዊ የሆኑ አካል ናቸው። ማለትም ለህይወት አስፈላጊ የሆኑ ሂደቶች በሴል ውስጥ ይከናወናሉ። ይሄም በእንግሊዘኛ the cell is the smallest unit that carries on all life processes ማለት ነው። smallest unit ሲል መሰረታዊ አካል ለማለት ነው። all life processes ደግሞ ለህይወት የሚያስፈልጉ ሂደቶችን ማለት ነው። በህይወት ያላቸው ነገሮች ወይንም በኦርጋኒዝሞች ውስጥ ያለውን የህዋስ ብዛትን በማየት ኦርጋኒዝምን ለሁለት መክፈል እንችላለን። የመጀመሪያው ክፍል ዩኒሴሉላር ኦርጋኒዝምስ ናቸው። ዩኒ ማለት አንድ ሲሆን ሴሉላር ደግሞ ህዋስን ነው የሚነግረን። ስለዚህ ዩኒሴሉላር ኦርጋኒዝም አንድ ህዋስ ብቻ ያላቸው ኦርጋኒዝሞች ወይንም ህይወት ያላቸው ነገሮች ናቸው። ጥሩ ምሳሌ የሚሆነው አሜባ ነው። አሜባ እንደ አብዛኛው ዩኒሴሉላር ኦርጋኒዝም ውሃ ውስጥ ነው የሚገኘው። እናም አንድ ሴል ብቻ ስለሆነ እጅግ በጣም ትንሽ ነው አይደለም? እና አሜባን ለማየት ግዴታ ማይክሮስኮፕ መጠቀም ይኖርብናል። እንደምታዩት ይህ አሜባ አንድ ህዋስ ብቻ ነው ወይም አንድ ሴል ብቻ ነው። እና ይሄ ሴል ለህይወት የሚያስፈልገውን ለዚህ አሜባ ህይወት የሚያስፈልገውን ሁሉ ሂደቶችን ማከናወን ይችላል። ማለትም መመገብ ይችላል፣ ቆሻሻ ማስወገድ ይችላል፣ መነቃነቅ ይችላል፣ መራባት ይችላል። ስለዚህ ራሱን የቻለ ህይወት ያለው ነገር ነው። ይህም ጥሩ የዩኒሴሉላር ኦርጋኒዝም ምሳሌ ነው። ሁለተኛው ምድብ ደግሞ multicellular organism ነው። multi ማለት ብዙ ማለት ነው። cellular ደግሞ ያው ህዋስ ማለት ነው። ስለዚህ multicellular organism ደግሞ በጣም ብዙ ወይም ከአንድ በላይ ህዋስ በውስጣቸው ያሏቸው ኦርጋኒዝሞች ወይም ህይወት ያላቸው ነገሮች ናቸው። ለmulticellular organism ጥሩ ምሳሌ የሚሆነው እኛ ሰዎች ነን። እኛ ከብዙ ብዙ ሴሎች የተገነባን ነን አይደለም እንዴ? እንደውም ሳይንቲስቶች ምን ብለው ይገምታሉ? አንድ አዋቂ ሰው ከ75 እስከ 100 ትሪሊየን ሴሎች በውስጣቸው ይገኛል ብለው ነው። አያችሁት የዜሮውን ብዛት? በጣም ብዙ ሴሎች ነው በውስጣችን የሚገኘው። እነዚህ ሴሎች እያንዳንዳቸው ለህይወት የሚያስፈልጉትን ሂደቶች በሙሉ ማከናወን ይችላሉ። ለየብቻቸው ይችላሉ ሁሉም። ነገር ግን አንድን ሰው ለመመስረት በጣም ብዙ የተለያዩ ሴሎች አብረው መሆን አለባቸው። ምክንያቱም እኛ ከብዙ ነገር የተሰራን አይደለም እንዴ? ከአንድ ነገር ብቻ የተሰራን አይደለንም። ለምሳሌ በውስጣችን አጥንት አለ፣ ስጋ ጡንቻ አለ፣ ቆዳ አለን፣ ልብ አለን፣ ጨጓራ አለን። የተለያዩ አካላት በውስጣችን ይገኛሉ። እናም በሰው ውስጥ የሚገኙት የአጥንት ሴል፣ የጡንቻ ሴል፣ የልብ ሴል፣ የደም ሴል፣ የቆዳ ሴል፣ የተለያዩት ሴሎች አንድ ላይ ሆነው አብረው እየሰሩና እየተጋገዙ አንድ ሰውን ይመሰርታሉ ማለት ነው። ለዛም ነው መልቲሴሉላር ኦርጋኒዝም የምንባለው። አብዛኛው በአይናችን የምናያቸው ህይወት ያላቸው ነገሮች ወይም ኦርጋኒዝሞች መልቲሴሉላር ኦርጋኒዝሞች ናቸው። ለምሳሌ ዛፎች፣ ቅጠሎች፣ ሳር፣ ሌሎች እንስሶች፣ ውሻ፣ ድመት፣ እነዚህ ሁሉ ከብዙ ሴሎች የተገነቡ ናቸው። እናም ከብዙ ሴሎች የተገነቡ ስለሆኑ ከዩኒሴሉላር ኦርጋኒዝሞች የበለጠ ውስብስብ ያሉ ናቸው አይደለም? አሁን ራሱ ይሄንን አሜባ እና እነዚህን እንስሶች፣ እጽዋቶች ስታዩ እጅግ በጣም ትላልቅ እና የተወሳሰቡ ናቸው። እሺ፣ አሁን ስለ ዩኒሴሉላር እና ስለ ማልቲሴሉላር ኦርጋኒዝሞች በደንብ ተረድታችኋል አይደለም? ታዲያ በምድር ላይ ከሁለቱ ኦርጋኒዝሞቹ አይነት የትኛው በብዛት የሚገኝ ይመስላችኋል? ዩኒሴሉላር ወይስ ማልቲሴሉላር? በምድር ላይ በቁጥርም በአይነትም በብዛት ሆነው የሚገኙት ዩኒሴሉላር ኦርጋኒዝሞች ናቸው። በእርግጥ
በእኛ አይን ካለ ማይክሮስኮፕ ስለማይታዩን ብዙ ላይ መስሉን ይችላሉ። ነገር ግን በየቦታው ነው ያሉት። ውሃ ውስጥ፣ አፈር ውስጥ፣ አየር ውስጥ፣ እሳተ ገሞራ ውስጥም አንዳንድ ባክቴሪያዎች ይገኛሉ። በተጨማሪም በጣም ቶሎ መራባትም እና በአንዴ መብዛት ይችላሉ። ስለተለያዩት የዩኒሴሉላር አይነቶች እና እንዴት እንደሚራቡ በሌላ ቪዲዮ ላይ በደንብ እናያለን።